كبراتنا كبراني سلام كاثوليك تلفزيون إثيوبيا تمل كاتو تشاتن باتر واتن هاي ما نوتون دماغين ك هذا قطش تلم بروجرام تمل لسنا لنجدي بركاتا بتلي بفاسي كوارات بركاتا يفك إرسراوت يسرع لنا كان زمهر أمرو إيه مهبرنا مالتنا إيه المهبر ما جز مردات ما جوبية متفلقو تمل كاتو تشاتن في أساس وما لي ترى كبابي هداتو ما جزنا ما جوبية تجعلتو አንግሊ ቤተክርስቲያናችን ብዙ ማህበራዊ ስራዎች ላይ ተሳተፋለች ከምትሰራቸው ስራዎች ይህም አንዱ ነው እንግዲህ ይሄንን ፕሮግራም በመናዘጋጅ ሰዓት ስፖንሰር በማድረግ ያገዙን በኢትዮጵያ ካቶሊክ ቤተክርስቲያን አዲስ አበባ ሀገረ ስብከት ፍትህና ሰላም ቢሮ እንዲሁም ደግሞ የቅዱስ ጳውሎስ የህግ ታራሚዎች ላይ የሚሰራ ቢሮ በዚሁ ሀገረ ስብከት ትልቅ ትብብር አድርገውልናልና እናመሰግናለን የተወደዳችሁ እና የተከበራችሁ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓ.ም የትንሳኤ በዓል በሰላም አደረሳችሁ ይያልን ቀጣይ ፕሮግራማችንም የሚሆነው እንግዲህ በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቁምስና የሚያደርጉትን የቅዱስ ቁርባን ስግደትና እንዲሁም በዋዜማው የሚያደርጉትን ቅዳሴ ተከታትለን ምን መለስ ይሆናል ማለት ነው መልካም በዓል Sinem gara stare canci sono me cano te ne sai che credi tu se ne sai Gesù alleluia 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 የተወደዳችሁ እና የተከበራችሁ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት ጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ይያልን ዛሬ እንግዲህ እዚህ ምንድገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቤተክርስቲያን ነው ማለት ነው ዛሬ እንግዲህ ፕሮግራሙ የሚካሄደው የቅዱስ ቁርባን ስግደት ነው ማለት ነው ይህ ፕሮግራም እንግዲህ በዋናነት የተዘጋጀው በጸሎተ ሐሙስ ከፋሲካ እራት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎት መድከሙን በማሰብ የተዘጋጀ ለ21ኛ ጊዜ የሚዘጋጅ የቅዱስ ቁርባን ስግደት ነው ማለት ነው ዛሬ እንግዲህ ከተለያዩ አካባቢዎች ከተለያዩ ሀገረ ስብከት ከተለያየ ቤተክርስቲያናት የመጡ በርካታ ምእመናን ተገኝተው በዓሉን በጋራና በአንድነት ያከብራሉ ማለት ነው በዓሉን እንግዲህ እየተከታተልን ወደ እናንተ የምናደርስ ይሆናል መልካም ቆይታ ስሜ አባ ተስፋይ ቢሻሞ ይባላል የመጣሁት ከመቂ ሀገረ ስብከት የሰበካ ካህን ነኝ የማገለግለው በመቂ ኪዳነ ምሕረት ካቴድራል ቆምስና ነው ቆሞስኝ የማገለግለው ለመላው ክርስቲያኖች በተለይም ደግሞ ለካቶሊካውያን ሁሉ እንኳንም ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በሰላም በጤና አደረሳችሁ ላለው የእግዚአብሔር ቃል በፊልጵስዩስ ምዕራፍ 2 ቁጥር 9 እና 10 ላይ እንደሚናገረው በሰማይ በምድርም የሚገኝ ጉልበት ሁሉ ይሰግድለት ዘንድ የሚገባው ከስም ሁሉ የሚበልጥ ስምን ያዘው ጌታችን መድኃኒታችን ኢየሱስ ክርስቶስ ስግደት አምልኮ ውዳሴ የሚገባው ስለኛ ኃጢያት መስዋዕት ሆኖ የታረደውን ይሄንን ፋሲካችንን ለናከብር ስለሆነ ይሄንን በተለይ ደግሞ ዛሬ በቅዱስ ቁርባን አምልኮ እሱን ለናመልክ እሱን ለናከብር እዚህ ተገኝተናል ይህ ትልቅ ትርጉም አለው
በቤተ ክርስቲያናችን አስተምሮ ስለዚህ ሰዎች ሁሉ ሊሰግዱለት ሰዎች ሁሉ አምልኳቸውን ሊገልጡለት የሚገባ በቅዱስ ቁርባን ህልውናው ሙሉ የሆነውን ጌታችን መድኃኒታችንን ኢየሱስ ክርስቶስን እንሰግድለታለን እናመልከዋለን ጌትነቱን እንገልጣለን ማለት ነውና ዛሬ እዚህ የተገኘ ሰው ሁሉ እንዲሁም በተለያየ ቦታ ጌታን በጌት ሰማኔ ባደረገው ትልቅ የጸሎት መስዋዕትነት ትልቅ የምልጃ ጸሎት ትልቅ በአብና በእኛ መካከለ ያለውን ጠብ ለማስወገድ ትልቅ የከፈለውን የፍቅር መስዋዕትነት የምናስተውልበት ጊዜ ስለሆነ ድካም ያለን መተን እናርፍበት ህመም ያለን መተን እንፈወስበት ጭንቀት ያለን ከጭንቀታችንን እናርፍበት ትልቅ የመዳናችን ምስጢር ስለሆነ ሰዎች ይህ ገብቷቸው ይህንን አውቀው እንዲያመልኩት ሁሉንም ሰዎች እጋብዛለሁ የቅዱስ ቁርባን አምልኮ ትልቁ ምስጢር ይህ ነው ማለት ነው ጌታን ለማመስገን እንዲሁም ደግሞ ዛሬም ከጌታ በሚገኘው መንፈሳዊ ትሩፋት ባርኮትን ፈውስን አግኝተን እሱንም ለማምለክ እንድንችል የተዘጋጀልን ትልቅ ጸጋ የጸጋ ጊዜ ነው ማለት ነው አመሰግናለሁ ዛሬ በቅዱስ ሚካኤል ቆምስና የዚህ ሰዓት የተገኘሁት የአዳር የቅዱስ ቁርባን ቡራኬ የቅዱስ ቁርባን ስግደትን ለመካፈል ነው። ይሄንን ፕሮግራም ላለፉት ለረጅም አመታት ስካፈል ቆይቻለሁኝ። ዘንድሮም ደግሞ ለ21ኛ አመት በሚደረገው ፕሮግራም ላይ መንፈሳዊ ቡራኬን ለማግኘት ጸሎቴን ለማቅረብ ለመናይን ለማቅረብ እንዲሁም ለእግዚአብሔር ደግሞ ምስጋናን ለማቅረብ ነው የተገኘሁት። ስላሳለፍነው አመት ስላሳለፍኩት አመት እኔም ቤተሰቦቼም ስለሆነ ለወገር ሁሉ ለእግዚአብሔር ምስጋና ለማቅረብ ነው በዚህ የተገኘሁት። እግዚአብሔር ባለበት ቅዱስ ቁርባኑ ባለበት ዛሬ በእውነት እንኳን ለሰው ለምድር በሚከብድበት ቀን እዚህ በመገኘቴ በጣም ደስ ይለኛል። በእውነቱ ከሆነ ይህ የቅዱስ ቁርባን ቡራኬ ወይም የቅዱስ ቁርባን ስግደት ፕሮግራም ለብዙዎች ካቶሊካውያን እንዲሁም ለኝከኝ ከካቶሊካዊን እምነት ውጪም ላሉ ሰዎች ሁሉ የምንጋብዘው በእውነት ከክርስቶስ ጋር የምንገናኝበት በእውነተኛ በረከትንም የምናገኝበት ፕሮግራም ነውና ሁላችሁም መምጣት እየቻላችሁ በተለያየ ምክንያት ለቀራችሁ እንዶም ሳትችሉ ደግሞ በተለያየ ሁኔታ ላላችሁ ሁሉ በጸሎት እናስባችኋለን። መምጣት እየቻላችሁ ለቀራችሁ ደግሞ ይህንን ትልቅ መንፈሳዊ ቡራኬ እንድትጠቀሙበት እንድትባረኩበት ለእግዚአብሔር ምስጋና እንድታቀርቡበት መጣችሁ የዚህ አካል እንድትሆኑ በፍቅር እንጋብዛችኋለን። የዛሬ ፕሮግራም የሌሊት የቅዱስ ቁርባን አዳር ስግደት ነውና ዛሬ እዚህ የተገኘሁት በቅዱስ ቁርባን ሚስጥር ሁሉ ጊዜ ከኛ ጋር የሚኖረውን ኢየሱስ ለማመስገን ነውና የፕሮግራሙ ሐሳብ ደግሞ ከኢየሱስ ጋር በጸሎት መጥቃትና ከኢየሱስ ጋር አብሮ መቆየት ነውና ቅዱሳኖች እንደሚሉት ኢየሱስ ሁሉ ጊዜ ከኛ ጋር በቅዱስ ቁርባን ሚስጥር ስላላ ለማመስገንና እንዲሁም ደግሞ ያለኝን የጸሎት ሐሳቦች በኢየሱስ ፊት ለማቅረብ ነው የመጣሁት ማለት ነው። በኃጢአታችን ምክንያት የሚደርስብን የቁጣ ቅጣት ታምጣብን። አሜን። Thank you.
ካቶሊክ ቤተክርስቲያን የጸሎት አሙስ ባላ ከቅዳሴ ባላ ቅዱስ ቁርባን ከቤተክርስቲያን ወጥቶ አዳር ይደረጋልና እዚህ ደግሞ አስቀድሞ ሮብ ቀን ሁሉም ባንድ ላይ ተሰብስበው ብዙ ቁምስናዎች ይመጣሉና የተለያየ የጸሎት ሐሳብ ነው ይዘው የሚመጡት። ትጋቱ ደስ ይላል። ሚስጥረ ንስሐ አለ። ባንድ ላይ መሰብሰቡ ደስ ይላልና ቤተክርስቲያን ማግኔት ከፈልግን ስርዓት አምልኮ ባለበት ነው መናገኛትና ቅዱስ ቁርባን ባለበት ደግሞ ቤተክርስቲያንን በመላት ማግኔት ይቻላልና እዚህ መጣው ባንድነት በህብረት በጸሎት ከኢየሱስ ጋር ቢተጉ ኢየሱስ ደግሞ ሐዋርያትን ከኔ ጋር አንዲት ሰዓት እንኳን ለጸሎት መትጋት አልቻላችሁም ብሎ እንደነገራቸው እኛ ደግሞ ለሊቱን በሙሉ ከሱ ጋር በነተጋ ጸሎት ደግሞ ለቤተክርስቲያንም ህይወት ይሰጣል ለኛም ይጠቅመናል። በሚስጥረ ንስሐ እንታደሳለን። በአጠቃላይ እግዚአብሔርና ነፍሳችንን ምንወድ ከሆነ እዚህ መጣ እንድንታደም አደራላለሁ ማለት ነው። እናዚህ መጣው በሚታደሙበት ጊዜ ከጸሎቱ በዘለለም ደግሞ እርስ በርስ እንደ ቤተክርስቲያንና እንዳማኛለን ተስስርም ራሱ የሚጨምር ነው ማለት ነው። አልመጡት እንግዲህ እግዚአብሔር ማለት መምጣትም እየፈለጉ ያልጋ ቁራኛ ይሆኑ አሉ። መምጣት ፈልገውም ቤታቸው ሩቅ ሆኖ በመፍራት የቀሩ አሉ። ብዙም ደግሞ እዚህ ያላለ የሆነ ሆኖ ግን ያልመጡትም እግዚአብሔር ከነሱ ጋር ይሁን፣ በየአመቱ እንዲሳተፉ ጤና እንዲያገኙ እግዚአብሔር ይፍቀድላቸው። እኛ ደግሞ እዚህ ያለ ነው በእውነት ከሱ ጋር አብረን የስቃዩ ተካፋዮች እንድንሆን ፍቃዱ ይሆንልን። እንዴት ናችሁ? ደከማችሁ? ጌታ ሁሌ ይገርመኛል። መጽሐፍ ስለሱ ሲናገር ትንቢተ ኢሳይያስ ምዕራፍ 53 ላይ እሱ የሰዎችን ሁሉ ኃጢአት ተሸከመ ይላል። ያልደከመው ያልሰለቸው ይገርመኛል። አይደክመውም። ዛሬ የሚሸከመን ክብር ለሱ ይሁን። አይደክመውም። ማይደክመው ስለሚወደን ነውና አሁንም እጅግ ስለሚወደን አይደክመውም እኛን መሸከም። ስለዚህ ነው ኃጢአታችንን እኛን ከነ ባህሪያችን ስለተሸከመን ከእግዚአብሔር ጋር ያለን ነገር እንዲቀጥል ምክንያት ሆኗል። ከእግዚአብሔር ጋር ያለን ወዳጅነት እንዲቀጥል ምክንያቱ የእሱ እኛን መሸከም። ባይሸከመን ከእግዚአብሔር ጋር ያለን ህብረት መቀጠል አይችልም። እዚህ ስመጣ ለሁለተኛ ጊዜ ነው። አምና ነው ለመጀመሪያ ጊዜ የመጣሁትና በጣም ደስ የሚል ጊዜ ነበረኛምና የሌሊት ፕሮግራሙ፣ የጽሞና ጊዜው፣ ስብከቱ፣ መቁጠሪያ ጸሎት፣ መለኮታዊ ምሕረት ጸሎት፣ እንደገና ደግሞ ወደ መጨረሻ አካባቢ ያለው ምስክርነት፣ እንዲሁም የመዝሙሮቹ ሰዓታቶች ሁሉም ደስ የሚሉ ነበሩና ድሮ ከነበርኩበት ቦታ የዚህን ጸሎት ዝናሰማ ነበር እና ደግሞ በአካል መጥቼ አምና ስሳተፍ በጣም ደስ ያለኝና ብዙ የጸሎት ሀሳቦችን ያቀረብኩበት ነበረ። እንግዲህ ዘንድሮም ደግሞ እንዳጋጣሚ ሆኖ ለመሳተፍ ታድያለሁና ያው ለዛ መጥቻለሁ ማለት ነው። በእግዚአብሔር የታመነ ጌታም መታመኛው የሆነ ሰው ብሩክ ነው። በእግዚአብሔር የታመነ ጌታም መታመኛ የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ተክል ይሆናል። በጋም ክረምትም በሐሩር ጊዜም አይደነግጥም። ምክንያቱም አሁን እሱ በእግዚአብሔር የታመነ ሰው ስለሆነ ልክ በውሃ በወንዝ አጠገብ ስሩን እንደዘረጋ እንደዛ ተክል ዘወትር ለምለም ሆኖ ይኖራል። በጊዜውም አለ ጊዜውም ስለሚጸና ማለት ነው።
من إلال بس أتتانا بمتامن نوميلو الزيقا أتتامن دنو بلاتشو بتايو عندنا مرقاتنو أتتا مرقاتنو مرقاقات أتتا كسقات نسع مهون سقات يليلو هيوت منور على سقات يال يما يربش يما يتاوك مهون مالتنا سقات يليلو نسع يهون سهونو منور يت عالمي تشالان يت هاجر بس أتتا منور تشالان من سجن بس أتتا منور يتشالان قدي كدوس داويت بزوج زيت أكسوال بتأم مودو إخباريني تيجي ميود متأمن يوم إخباريني على الرجع ساو سلوهنا أهونا ميت أكسوال نديم ميل دسم ميل إنك عالين نعكران عملك هاتشين مت أجاتشين النا هايلاتشين بمن دنو بلوال بس أتتانا بمتامن هايلي من ناقينيو بس أتتانا بمتامنو هايل إغزابير سلوانا داويت ميلون عملاك هاتشن متاك هاتشننا هايلاتشنو باقينيان بتالاك مكرام نسو رداتاتشنو لزينو مدر بتنو عوات تراروتشن بباهر لبوست بيسات مونكوان اني الفرام بقدمي أفك أدنى سله هنا تشو نامس أجن على سماه تشو هنا نا كيت بيتا كريستيان إن دمت أشو تناقرني على تشو شئني اسمي كدوس يوبي بالال إما تودرمو كدوس ميكيلكم سنان أنا اسمي ماندا مراي ما يبالال إما تودرمو كميكيلكم سنان شينغري زاري إندي تزي تغنيا تشو برنامو أدارو مني مسل نبر أو زاري زي تغنيا نو يكدوس كربان سجدت سبلاً نو للجوتش دمو ليو يسجدت يا مزمور برنامج نبرة النام بس سمت سات فنال راساتشن بتمرت أست تمرنا راساتشن النام نسام جبتنا نسام نبرة ناليرو تشم أدركنا. برنامج مني مثل نبرة ليه تاجيني شو؟ برنامج ده سيل نبرة هزانات إنها هزانات وش تعلوت تعرفوا تبلن إنها ل لجزاير من فلقون تعلوت صفن أقربنا لنا بمنفسي هني تا ده سميل عدد نبرة. بس إن دنيا جزينة وجزات شنو هي نم برنامج تكافل؟ نيل سوستني جزينة. أنيم. زيل على تغني زيل على متو قادني وتشاتو هتوند متشاتو من ملكت تاستل على فلاتو بمكات لهم استجمرون ديمات ومالت. أوكي زي قالوا نجار بتأم دسيل على مالتهم إخزابير ما ملك إخزابير ما قلقل سكافاسي كاو سكيرس درس السيون اللي لنيا يموت اللي نيا كوسال اللي نيا تجرف في اللي نيا معصب مزمر راساتن بين الساعة مازدات النالي لوتشون نجاروتشن يتمارن النال في بطلن بيس. يقول التورات يسوم جيزي يا أربع قنات يسوم جيزي هنديتي مثلنا برمني مثلنا برانشيكا
ጥሩ ነበር በጥሩ ሁኔታ ነበር ያለፈው ደስ ይል ነበር ምንም አይልም ነበር በመጨረሻም እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን እሺ እንኳን አደረሱት እንኳን አደረሳችሁ የሚለው ሰው ካለ ለመላው ክርስትና እምነት እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ እና ለአባቴ እዮባንባቸውና ለናቴ ማዛ ሰውነትና ለቤተሰቦቼ መልካም በዓል ለማለት ፈልጋለሁ አመሰግናለሁ ቤተሰቦቼን እንዲሁም በመላው ዓለም ያሉት ክርስቲያኖች እንዳለ መልካም ፋሲካን እንዲመኝላችኋለሁ እና መሰግናለን መልካም ትንሳኤ መልካም ፋሲካ ይሁንላችሁ ተንሳላችሁ ደስ ይበላችሁ ከዚህም ጋራ አስታረቃችሁ ሰው መቃብሩ ተነሳለ የክብር ንጉሥ ተነሳ ኢየሱስ እንግዲህ ትንሳኤ የሰው ልጆች ዛሬ ካለ ውድቀት የሚነሱበት ትንሳኤ ካለንበት የሞራል ካለንበት ማህበራዊ ውድቀት ካለንበት አሁን የሰውን ልጅ ክብር ከሚያጎሉ ውድቀቶች ሁሉ የምንነሳበት ጊዜ ነው ስለዚህ በተለያየ ሁኔታ ውስጥ ላለን ሁላችንም ቢሆን እንዲሁም ደግሞ መላው ክርስቲያኖች እንዲሁም መላው ለሀገራችን ህዝብ ሁሉ መልካም የትንሳኤ በዓል እንዲሆን እመኛለሁ ለሀገራችንም ትንሳኤን ያድርግልን እግዚአብሔር ይስጥልኝ ትንሳላችሁ ደስ ይበላችሁ ከዚህም ጋር አስታረቃችሁ ሰው መቃብሩ ተነሳለ እግዚአብሔር አምላክ ተጠብቆ ሁላችንንም በደመላው የክርስትና እምነት ተከታዮች ሁሉ ለዚህ አመት የፋሲካ በዓል ስላደረሰን እናመሰግነዋለን ለመላው ቤተሰቦቼ ጓደኞቼ ሁሉ መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ መልካም ጊዜ እንኳን አደረሳችሁ ጉለሌ አሁን በጣም ታሞ ያለ ሰው አለ ኃይሌንሽና የሚባል እሱንም እንኳን ይሰቃያል በእውነት ስቃይ በጣም ክፉ ነው እግዚአብሔር እንድመረውና እግዚአብሔር ከሱ እንዲጎበኘው በዚህን ሰዓት ጉብኝቱን እግዚአብሔር የምረትም ሆነ የምንም እንዲ እግዚአብሔር እንዲጎበኘው እመኛለሁ ቤተሰውንም እግዚአብሔር አስማምቶ አግባብቶ እንዲያኖር ፈልጋለሁ ቤተሰቤንም እግዚአብሔር እንዲባርክልኝ እናንተንም እግዚአብሔር ይባርካችሁ ተንሳላችሁ ደስ ይበላችሁ ከዚህም ጋር በዚህ አጋጣሚ ለካቶሊክ ቤተክርስቲያን ከርሰ ሊቃነ ጳጳሳት ጀምሮ ጳጳሳት ካህናት እና ዲያቆናት ለዚህ ለተካፈሉት ከክርስቶስ ከሊቀ ካህናት ተካፈሉት ምስጢረ ክህነት በዓል እንኳን አደረሳችሁ ማለት ፈልጋለሁ ሁሉም እንኳን አደረሳችሁ ማለት ፈልጋለሁ እንዲሁም ሀገራችንን ሰላም እንዲያደርግልን የሚያስፈልገን መንፈሳዊ ጸጋ የምድራዊ ኑሮ በረከት ሁሉ እንዲሰጠን እመኛለሁ ማለት ነው። ቤታችሁ ሆናችሁ በቴሌቪዥን መስኮቶቻችሁ ይህን ፕሮግራም ስትከታተሉ የነበራችሁ ክብራትና ክብራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ እያልን እንግዲህ የትንሳኤ በዓል ልዩ መዳረሻ ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ደግሞ በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቤተክርስቲያን ተገኝተን የትንሳኤ በዓል የዋዜማ ልዩ ፕሮግራም ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ተንሳላችሁ ደስ ይበላችሁ ከዚህም ጋር አስታረቃችሁ ሰው መቃብሩ ተነሳለ የክብር ንጉሥ ተነሳ ኢየሱስ Thank you.
የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ እያለን ዛሬ እንግዲህ እዚህ የምንገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቤተክርስቲያን እንገኛለን ማለት ነው። እንግዲህ በየቤታችሁ ሆናችሁ በቴሌቪዥን መስኮቶቻችሁ ይሄን ፕሮግራም የምትከታተሉ ክብራትና ክብራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት ጌታችን መድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ እያልን ቅድም እንዳስተዋወቅኳችሁ እንግዲህ ዛሬ እዚህ የምንገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቤተክርስቲያን የትንሳኤ ሌሊት ነው ማለት ነው። እንግዲህ ከቅዳሴ ወጥተዋል ማለት ነው ምእመናኑ። አሁን ደግሞ የእርድ ፕሮግራም እያደረጉ ይገኛሉ ማለት ነው። እንግዲህ ይህ ዕለት ይህ ፕሮግራም በይበልጥ ክርስቲያኖች በአንድነት በጋራ በፍቅር በዓሉን እንደሚያከብሩ ይበልጥ የምናይበት ነው ማለት ነው። ፕሮግራማችንን እየተከታተልን ወደ እናንተ የምናደርስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እናመሰግናለን ፍቃደኛ ስለሆኑ እንኳን አደረሱት። በቅድሚያ ስሙትንና የመጡበትን ቁምስና ለተመልካቾቻችን ይንገሩ። አመሰግናለሁ። ስሜ ማቴዎስ ዮሴፍ የመጣሁት ከቅዱስ ሚካኤል ቁምስና። እሺ፣ እንግዲህ ዛሬ ለዩ የትንሳኤ በዓል የዋዜማ ፕሮግራም ነው ማለት ነው ያከበረን የምንገኘው። እስቲ መጀመሪያ የ40 ቀናት የነዚህ የ40 ቀናት የጾም ወቅት ምን ይመስል ነበር? የ40 ቀናት የጾም ወቅት በጣም እጅግ ጥሩ ለህይወታችን አስፈላጊ ህይወታችንን መልስ ብለን የምንቃኝና በጾምና በጸሎት በስግደት በተለያዩ በመንፈሳዊ ዝግጅት በማድረግ በቁምስናው ሮብና አርብ በስግደት በማሳለፍ ከሁሉም በላይ ደግሞ በኦሮብ ምሽት የቅዱስ ቁርባን ስግደት በቅዱስ ቁርባን ስር በመጸለይ ለ21ኛ ጊዜ በቅዱስ ሚካኤል ቁምስና ላይ ባደረግነው እጅግ አስደሳችና ህይወታችንን መልስ ብለን የምናይና በጣም ብዙ ጠቀሜታ ያገኘንበት እና ያን መስላል። የትንሳኤ ሚስጥር ምንድነው ብለው ያስባሉ? በእኛስ ላይ በማህበራዊ ህይወት ሊሆን ይችላል፣ በመንፈሳዊ ህይወት፣ በለት ተለት እንቅስቃሴያችን ላይ ትንሳኤ እኛ ህይወት ላይ የጨመረው መልካም ነገር ምንድነው ብለው ያስባሉ? አዎ፣ ትንሳኤ በእኛ ህይወት የጨመረ መልካም ነገር ህይወታችንን መልስ ብለን ለመቃኘት ክርስትናችንን መልስ ብለን እንድናይ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ስቃዩን መከራውን ለኛ ብሎ ያሳለፈውን ነገር ሁሉ ጠለቅ ብለን ተገንዝበን ጠለቅ ያለ እውቀት የምናገኝበት እምነታችንም ደግሞ ጠለቅ ብለን የምናይበት ወቅት በትንሳኤ የምናገኛቸው ትሩፋቶች ብዙ ስለሆኑ በዛ ትሩፋቶች መካከል የምናገኛቸው ነገሮች የምናገኛቸው በረከቶች ራሳችንን ቆም ብለን የምናስብበት ጊዜ መሆኑን ያመለክተናል ብዬ አስባለሁ። ዛሬ እንግዲህ የቅርጫ ፕሮግራም እያደረጋችሁ ትገኛላችሁ። በጣም ደስ የሚል ፕሮግራም ነው። እንዴት ተጀመረ ይሄ ጊዜ እና ክርስቲያኖችንስ እርስ በርስ አንድ ላይ ከማቀራረብና መንፈሳዊ ህይወታችሁ ላይ ጠንካራ ከመሆን አንጻር ምን አይነት ነገሮችን ጨምሮላችኋል ይሄ የቅርጫ ፕሮግራም? እኛ በመሰረቱ የቅርጫ ፕሮግራም ብዙ ነገሮችን ጨምሮልናል። ግን ስንጀምር በቅርጫው ተነሳሽነት ሳይሆን የቅዱስ ሚካኤል አባቶች ማህበር እርስ በርስ በመተዋወቅ ያሉት ቁምስና ላይ ምእመኑን አሁን ቅዳሴ ገብተን ወዳው ተመልሰን ወጥተን እንዳንሄድና ተቀራርበን ይበልጥ ቤተሰባዊነትን ለመፍጠር ታሳቢ አድርገን በውስን ሰዎች ጀመርን። ያ ደግሞ እያጎለበተን እያሰፋን አሁን
ከ12 ወደ 18 ሰው ያልተዋወቁ ሰዎች ምእመን እርስ በርሱ እንዲተዋወቅ ይህንን ታሳቢ አርጎ ነው ወደ ቅርጫ አሁን ሐሳቡን ወደዛ አመጣነው እንጂ ዋናው የፈለግነው ምንድነው አሁን ከዚህ በኋላ ፕሮግራም ይኖረናል እዚሁ ራሱ ያለውን ፕሮግራም እናዘጋጅና እርስ በርስ ቤተሰቦቻችን ይዘን የማንተዋወቁ ሰዎች እዛም ሀል እንድንተዋወቅ እና የበለጠ የቤተሰባዊ ትስስራችንን ለመፍጠርና እያንዳንዱ ምእመን እርስ በርሱ የመተዋወቅን ነገር የዛን ትሩፋት ይዞብን ይመጣል ከምን እሳቤ ተነስተን ነው የቅርጫውን ፕሮግራም ልናዘጋጅ ይቻል ነው አብሮ ከመብላት አብሮ ከመጠጣት በአለም በጋራ ከመማሳለፍ በዘለለ ደግሞ ምን አይነት በጎ አድራጎት ስራዎችን ሰራላችሁ ለምሳሌ የታመመን ከመጠየቅ የተቸገረን ከመርዳት አቋያ ምን አይነት ያብሮነት ጊዜ አላችሁ አዎ የታመመ ለመጠየቅ ያብሮነት ጊዜ አለን ምክንያቱም አሁን እዚህም በቅርቡ ከክብሩ ቆመሳችን ከአባ አስፋው ጋር በመሆን እኛም እሳቸው ጋር ሆነን ቅዱስ ቁርባን እሳቸው ይዘው ከቅዳሴ መልስ ይቲም ከቅዳሴ መልስ አሁን ሁለት ዙር አድርጓል በዚህ ይሄንን ከጀመርን ባስጭር ጊዜ ውስጥ ማለት ነው ይበልጥ አሁንም ያለውን ነገር ያው እንትን ልናረግና ልንሳተፍ ይበልጥ ደግሞ በዛ ቀን ቅዳሜ ወር በገባ የመጀመሪያ ቅዳሜ ይህ ማህበር ይገናኛል ይሰበሰባል የራሱ የሆነ አባላት አሉት ይሄ ደግሞ ዋናው ታሳቢ ተደርጎ የተነሳው ገምንድነው በመዛምራን ሌቨል ጨርሰው ያሉት በአባቶችና በወጣቶች ማከለም ያሉት አቃፊ ለማድረግ እዛ ሌቨል ላይ ያሉ ሰዎች ብዙ ጊዜ ከመዛምራን ከዋና መዛምራን ከአዳጊያንም ከታዳጊያንም ወጥተው ከዋና መዛምራን ሲወጡ ወደኛ ለማቀፍና ያው ትዳር ሲመሰርቱ ቶሎ ብሎ ዳር ላይ እንዳይሆኑ ከማረግም አንጻር ታሳቢ ተደርጎ የታሰበ ሲሆን በዚህ ፕሮግራም ደግሞ የምናደርጋቸው በርካታ ነገሮች ብለን የሚያሰብናቸው ብዙ እቅዶች አሉን ማህበሩ ግን አሁን ከቆሞሳችን ጋር በመሆን አንዳንድ እንቅስቃሴዎች መረዳት የሚገባቸውን ለመረዳት እዚሁ ባሉት በዛ ውስጥ ባሉት እነዚህ ደግሞ በአሉ ላይ ወደፊት ያሰብናቸው በአሉ ላይ ለመሳተፍ ያው በአቅም ማንጻሪ እንትን የሚሉ ካሉ እነሱንም ለማቀፍ እንኳን አደረሳችሁ መልእክት ካለ እድሉ ልስጥ እሺ አመሰግናለሁ ሙላ የካቶሊክ እምነት ተከታዮች በዚህ በአርባ ቀን ጾም ያሳለፉት የኦርቶዶክስ ሙላ የኢትዮጵያ ህዝብ እንኳን ለ2015 የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሳኤ በዓል በሰላም በጤና እንኳን አደረሳችሁ ቤተሰቦቼንም የቁምስና ምእመኖችንም ሁላችሁንም እንኳን አደረሳችሁ ለማለት እፈልጋለሁ እና መሰግናለን መልካም በዓል ይሁንላችሁ ተንሳላችሁ ደስ ይበላችሁ ከዚህም ጋር አስታርቃችሁ ሰውም ጋር ተንሳለ ስሜ አበበ ብሩ ባላለሁ የመጣሁትም ከዚሁ ቅዱስ ሚካኤል ቁምስና ነኝ ያለሁት ለዛ ነው የመጣሁት ትንሳኤ ለርሶ ምንድነው ትንሳኤን እንዴት ይገልጹታል በርሶ ህይወት ላይ የገለጸው ምስጢር ምንድነው ብለ ያስባሉ ትንሳኤ እንግዲህ የኢየሱስ ክርስቶስ ከሞት መነሳት ማለት ነው እንግዲህ ኢየሱስ ክርስቶስ ከሞት ተነሳ ማለት ለሰው ልጆች መዳን ለሰው ልጆች ደህንነት ራሱን አሳልፎ የሰጠ አንዱ ትልቁ ፍቅር መገለጫ ማለት ነውና ሰዎች በተለያዩ ምክንያቶች በተለያየ ችግር እንወድቃለን ብዙ ኃጢያት ላይ እናልፋለን ነገር ግን ያንን የጌታን ስቃይ አይተን እኛም በሱ ብዙ ነገሮች ተከፍሎልናልና ለኛ ስቃይ ለኛም ኃጢያት ሲባል የተከፈለ ደም የተከፈለ ሞት የተከፈለ የፍቅር ነው ብዬ ነው ማስበውና ይሄ ነው እስከሚገባኝ ድረስ የአርባ ቀናት የጾም ወቅት ምን ይመስል ነበር ሶ ጋር እንዴት አሳለፉት እውነት የዘንድሮ የአርባ ቀን ጾም በጣም የሚታወስ ነው ምክንያቱም አገራችን በተለይ ኢትዮጵያ አሁን ያለችበት ሁኔታ ሲታይ እጅግ አሳዛኝ ምስቅልቅል ሁኔታ ያለችበት ቦታ ነውና የየርስ በርስ ጦርነት የኑሮ ውድነቱም
ከዚህ በፊት ከአንድ አመት እና ከሁለት አመት በፊት የነበረው የኮቪድ በሽታ እነዚህ ነገሮች ሁሉ ያሉበት ያሳለፍንበት ጊዜ ስለነበር እጅግ መጸለይ በጌታ ፊት በቅዱስ ቁርባን ፊት ተንበርክኮ መጸለይ የነበረበት ወቅት ነውና የአርባ ጾም ይሄንን የሚያስብበት ለዚህም ተጋድሎ ምናረግበት ጊዜ ነውና ይሄ ሁሌም ማድረግ የነበረበት ጊዜ ቢሆንም በተለይ አሁን ካለንበት ችግር ካለንበት በአገራችን ሁኔታ ሲታይ ይሄንን የአርባ ጾም ጊዜ ጥሩ ማለት ባጽኖት ምንጸልይበት ጊዜ ነበርና ያንን ጥሩ ጊዜ ያሳልፈናል በያስባለሁ። እንግዲህ ዛሬ የትንሳኤ በዓል ዋዜማ የእርድ ፕሮግራም ላይ እንገኛለን ማለት ነው። ይሄ የእርድ ፕሮግራም እንዴት ጀመራችሁት? እናንተ እንዴት ተጀመረ? በክርስትና ህይወታችሁ ላይስ የጨመረላችሁ ነገር ምንድነው? የእርድ ፕሮግራም እንግዲህ አግራችን አንዱ ትልቁ ባህል ነው። ቅርጫ መካፈል የአግራችን በተለይ ኢትዮጵያ የተለመደ ትልቁ ባህል ነውና ይሄንን ማድረግ በቤተክርስቲያን ውስጥ እናደርገው ትልቁ ነገር ማህበራዊ ህነታችን የበለጠ ያሰፋልናል ነው። እርስ በራሳችን እንድንቀራረብ እንድንተዋወቅ ከምንም ነገር ላይ ደግሞ ተካፍሎ መብላትን ተግባራዊ አድርገን በቤተክርስቲያናችን ልናሳይበት የምንችልበት ሁኔታ የፈጠረበት ሁኔታ ነውና ያሰባስበናል፣ የበለጠ ያቀራርበናል፣ አንድ ማዕድም እንድንካፈል ምክንያት ያደርጋልና ሌላ ከሰፈር ከመናረገው በተለያየ ቦታ ከመናረገው ቤተክርስቲያን ግቢ ውስጥ አድርገን የተወሰኑ አባላቶች ተሰባስበን አንድ ላይ ማዕድ ምን ቀርብበት ጊዜ ነውና በእውነቱ ይሄ እጅግ የወደድ ነው። የበለጠ በፍቅር እንድንቀራረብ ውስጣችን እንድንተዋወቅ አንተ ከኔ ሬካን ተሻላለሁ ሌላው ላልተረዱ ላነሰ ሰዎች እናስብ ብለን መናገር ምን ይችላልበት አጋጣሚ ስለፈጠረ ይሄ ጥሩ አጋጣሚ ነው ብለን ነው እናስበው። እንደሚታወቀው የቅዱስ ሚካኤል ምእመን እጅግ በጣም ጠንካራ ማህበር ያለበት ቤተክርስቲያን ነውና እንግዲህ አብሮ ከመብላት አብሮ ከመጠጣት በዘለለ የተቸገረን ከመርዳት ሊሆን ይችላል እርስ በርስ ከመጠያየቅ ከመደጋገፍ አንጻር ምን ይመስላል ይሄ መንፈሳዊ ህይወታችሁ? እንግዲህ ምን ያህል ደረጃ እንደሚሰጠው አላቅም። ያን ያህል ትልቅ ደረጃ ደርሰናል ወይም ትልቅ ነገር አድርገናል ብለን ምናስብበት ደረጃ ላይ አልደረስንም። በተቻለን መጠን እዛ ላይ መድረስ ብንችል ደስ ይለናል። አሁን ያለንበት ሁኔታ ግን ገና ጅምሮች ነን። በተቻለን መጠን መርዳት በምንችለው አቅም አንዱ ለሌላው ድጋፍ ሆኖ አንዱ ምን ጎደለበት እንደው መርዳት የምንችለው ነገር ይኖር ይሆናል ብለን ማሰብ የምንችልበትን ሁኔታ መፍጠር ብንችል ብለን ብዙ እናስባለን እንጂ ገና ነን። በገና ብዙ ያላወቅናቸው ቤቶች አሉ፣ ብዙ ያላወቅናቸው ቤተሰቦች አሉ፣ በዙሪያችን ብዙ ድሆች መብላት ያቃታቸው ሰዎች አሉና ይሄ እንደው ትንሹ ጅምር ነው እንጂ ገና ነን። ምናልባት ከቁምስናም በሌሎች ቁምስናም ደረጃ ሲታይ እንደዚህ ትልቅ ነው ብዬ ማስቡ አይደለም። የሆነ ሆኖ አንድ ነገር አንድ ትልቅ ኪሎ ሜትር ለመሄድ የመጀመሪያው አንድ እርምጃ ነውና አንድ እርምጃ ተራምደናል ብለን ልናስብ እንችል ይሆናል። መጨረሻ ማስተላለፍ የሚፈልጉት መልእክት ካለ እንኳን አደረሳችሁ ማለት የሚፈልጉት አካል ካለ? ማስተላለፍ የምፈልገው እንግዲህ በጌታ ለእኛ ሲል ራሱን የሰዋበት ራሱን አሳልፎ የሰጠበት ትልቅ ቀን ነው። በዙሪያችን ብዙ ደካማ ሰዎች አሉ፣ ብዙ የተቸገሩ ሰዎች አሉ። መርዳት ብንችል እንደው ይሄንን ምክንያት አድርገን ሰዎችን አንዱ አንዱ ሊረዳ የሚችልበት ጊዜ ቢሆን ብዙ ሰዎችን ማየት ዞር ብለን ማየት የምንችልበት ጊዜ ቢሆን በጣም መርጣለሁ። ለአብዛኛው ምእመናንም ይሄንኑ ታሳቢ ተደርጎ ትንሳኤን ታሳቢ ተደርጎ ሌሎች ድሆች ከመድረስ የምንችለውን ያህል መድረስ የምንችልበትን ነገር ቢኖር ብዬ ያንን ማሳሰብ እፈልጋለሁ። በተረፈ እንግዲህ ለመላው የክርስትና ሃይማኖት ተከታዮች በተለይም የዚህ የቅዱስ ሚካኤል ቁምስና አባላቶች በቅርብ ጊዜ መሰረት ነው የአባቶችንም ማህበር እንኳን አደረሳችሁ ማለት ፈልጋለሁ። እናንተም ስለጠየቃችሁ አመሰግናለሁ። መልካም በዓል ለሁሉ እመኛለሁ። እናመሰግናለን። መልካም በዓል ተነሳላችሁ፣ ደስ ይበላችሁ፣ ከዚህም ጋር አስታረቃችሁ፣ ሰብሮ መቃብሩ ተነሳል፣ የክብር ንጉሥ ተነሳ ኢየሱስ።
የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ይላል። እንግዲህ የ2015 ዓመተ ምህረት የትንሳኤ በዓል ፕሮግራሞቻችን የተመለከታችሁትን ይመስሉ ነበር። በፕሮግራማችን ላይ መንፈሳዊ ቡራኬን እንዳገኛችሁበት እምነታችን ነው። በድጋሚ መልካም በዓል። ተነሳላችሁ ደስ ይበላችሁ ከዚህም ጋር አስታረቃችሁ ሰው ነው መቃብሩ ተነሳ።